ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን። ይላክልን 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 ቸሩ አምላካችን። የደናግል መመኪያ የነ ቤት ስልሽ ጌታ ተወለደ ሕመሜ ላይ ዘምር ባለች አደርሶ ላመቱ መጣን ከቤቱ ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የኢቲአርት ሚዲያን የምትከታተሉ ውድ ቤተሰቦቻችን እንደምን ሰነበታችሁ? ሳምንታዊው የዘማሪያን አንደበት መርሃ ግብራችን እነሆ ጀምሯል ማለት ነው። የቅዱስ ያሬድ የዜማ በረከት ያደረባቸው ወንድሞቻችንና እህቶቻችን በየሳምንቱ እየተገኙ አገልግሎት ምን እንደሚመስል እንዴት ማገልገል እንዳለብን እንግዲህ የሚመክሩን እጅግ ተወዳጅ መርሃ ግብራችን ነው ማለት ነው። እንግዲህ ዛሬም ደግሞ እጅግ የምንወደው በጣም ብዙ ጸጋ ያለው ወንድማችን እዚህ ስለ አገልግሎት ሊነግረን እንዲሁም ደግሞ አብረን እንድናመሰግን የተለያዩ መሳሪያዎችን ይዞ እዚህ ስቱዲዮ ድረስ ተገኝቷል። እስከ መርሃ ግብራችን ፍጻሜ ድረስ ቆይታችሁን እንድታደርጉ በእግዚአብሔር ስም እንጋብዛለን። ብዙ ታተርፋላችሁ፣ ብዙ ነገር እናገኝበታለንና በተለይ ደግሞ ይህንን መርሃ ግብር ሼር እያደረጋችሁ ለሚዲያው አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ በማድረግ ቤተሰብ በመሆን አብራችሁን እንድታገለግሉ አብራችሁን እንድታመሰግኑ እንጋብዛችኋለን። የዛሬው እንግዳችን ደግሞ የምንወደው ወንድማችን ዲያቆን ዘማሪ ኃይለ ልዑል ይባላል። እንተዋወቀዋለን። ኃይልዬ እንደምን አለ? አለ እግዚአብሔር ይመስገን። እንኳን ደህና መጣ። እንኳን ደህና ቆያችሁ። እስቲ ውድ የኢቲአርት ሚዲያ ተመልካቾችን ሰላም በልልኝ። ሰላም ውድ እግዚአብሔር ቤተሰቦች እንደምን አላችሁ? በዚህ ሚዲያ ደግሞ በቀጥታ እናንተ ጋር ለመገናኘት ስላበቃኝ እግዚአብሔርን አመሰግናለሁ። ብዙ ነገሮችን እንደምንማማር ተስፋ አድርጋለሁኝ። እግዚአብሔር ይመስገን ስላገኘኋችሁ፣ ስለምንገናኝ ደስ ብሎኛል። እሰይ እግዚአብሔር ይመስገን። ዘማሪ ዲያቆን ኃይለ ልዑል፣ እንደው ወደ ጉዳያችን ከመግባታችን በፊት እንደው መቤታችንን ሰላም ለኪ ብለን ብንጠራት ብዬ አሰብኩኝ። ደስ ይላል። በቀን የመቤታችንን ስም ሳይጠሩ መዋል አይቻልም። እንደኔ እንደ ግል ደግሞ ብዙ ሰው ሊሳሳት ይችላል። እኔ የሚሳሳተው የመቤታችንን ስም በመጥራት ነው። አጋጣሚ ቅዳሴ የማስቀደስ አጋጣሚ ባይኖር እንኳን በመንገዱ ሲሄድ በስርዓተ ቁርባን ሰዓት የእመቤታችን ስም ይጠራል። በየትኛውም አጋጣሚ ዜማዎቿ በሰማው ቁጥር ቆም ብዬ የማስብበት ሁኔታ ነው ያለው እና የእመቤታችንን ስም መጥራት በጣም ደስ ይለኛል። ተሳስቼም ቢሆን ማለት ተሳስቼ የእመቤታችን ስም ታስቦ የሚጠራ ነው። እኔ ግን በጉዳይ ሁሉ ጣልቃ አስገባዋለሁ። ከመውደድ የተነሳ የመውደድ ስህተት ነው የምሳሳተው ስህተት እና ደስ ይለኛል። እስኪ ስለ እመቤታችን ሰላም ለኪ ብለን እንጀምር። ሰላም ለኪ እንዘ ንሰግድ ብለኪ ማርያም ምነን አስተበቋኪ ማርዌን አዊ ተማጸነብኪ በእንተ ሃና እምኪ ወይ ያቄም አቡኪ ማህበረን ዮም ድንግል ባርኪ። እስቲ ይችኛዋን ደግሞ የሰላም ለኪዋን ሰላም ለ ይቺ ደግሞ ልክ ነው። በቤተ ክርስቲያናችን የዜማ ትምህርት ስንጀምር የሚጀምርባት አራራይ ዜማ ናት እና እኔም ዜማ ስጀምር የጀመርኩባት ናት። ሰላም ለኪ እንዘንሰግድ ንብለኪ ማርያም ምነ ናስተበቋኪ ማርዌን አዊ ተማህፀነብኪ በእንተ ሃና እምኪ
ወኢያቄ ማውኪ ማህበረነ ዮም ድንግል ባርኪ። እግዚአብሔር ይስጥልን፣ በጣም ነው ማመሰግነው። ውድ ተመልካቾቻችን፣ እንግዲህ የዛሬው እንግዳችን ዘማሪ ዲያቆን ኃይለ ልዑል ይባላል። እንግዲህ ብዙ ጸጋ አለው። ክራር ራሱ ይዞ ነው የሚጫወተው፣ ዋሽንት ይችላል፣ እንዲሁም ደግሞ መጻሕፍትም አሳትሟል። ብዙ ነገሮችን ከእርሱ እንማራለን። በተለይ ደግሞ በተለያየ ሀሳቦች የምንወሰድ ሰዎች እርሱ ጥንካሬን ያስተምረናል እና የዛሬው እንግዳችን እንግዲህ ጥሪያችንን አክብረህ እዚህ ስቱዲዮ ስለተገኘህ በእግዚአብሔር ስም አመሰግናለሁ። እኔም በዚህ የተቀደሰ ሀሳብ ለማስተላለፍ በሚያስችለው መድረክ ስለተገኘው በጣም ደስ ብሎኛል። አመሰግናለሁ። እግዚአብሔር አክብርልኝ። እሰይ፣ እግዚአብሔር ይስጥልን። እንግዲህ ወንድማችን የአዲስ አበባ ዩኒቨርሲቲ የቋንቋና የጽሁፍ ተማሪ እንደሆንክ ሰምቻለሁ። የስነ ጽሁፍ ማለት ነው። እንደው ከዛ በፊት ግን ኃይለ ልዑል ማን ነው? እንደው የታደገ የልጅነቱን ዘመን እንዴት ያስታውሰዋል? እስኪ በእርሱን ጀምር። አመሰግናለሁ። ኃይለ ልዑል እንግዲህ በአካባቢ እዚህ የተወለደ የሚለውን ማወቅ ስላለብን በወሎ ክፍለ ሀገር ሰሜን ወሎ አካባቢ ዋድላ ወረዳ 02 ቀበሌ ልዩ አካባቢዋ ደብረ ቤቴል ሆሳና ማርያም የምትባል ደብር ውስጥ ነው የተወለደው። እዛም ነው ትምህርቱን የጀመረው። ያው ከዛ ጊዜ ጀምሮ ደግሞ እስከ 10 ዓመት ድረስ ከቤተሰብ ጋር የቁጥር ትምህርትን እዚያው አካባቢ እየተማረ መቆየት ችሏል ማለት ነው። ከዚያም በኋላ ያለው ሁኔታ በእንደዚሁ በአብነት ትምህርት ምክንያት የቅርብ ሰው ከሚባል ጋር ከትውልድ ቦታ ወደ ደሴ ከተማ ለትምህርት መጥቶ በደሴ ከተማ ያደገ፣ በደሴ ከተማ ደግሞ አብዛኛውን ህይወቱን የህይወት አቅጣጫውን በጎውንም መጥፎውንም የተጋፈጠበትና ብዙ ያወቀበትን ህይወት አሳልፏል ማለት ነው። እጅግ ደስ ይላል። እንደው በተለይ ይሄ ምናልባት አካል ጉዳት አይደለም የሚባለው አይደለም፣ የአይን ከልጅነት ጀምሮ የመጣ ነው ወይንስ ደግሞ እንደው ካደግክ በኋላ ነው ይሄ ችግር የመጣው? ያው ቤተሰብ እንደነገሩኝ ከአንድ ዓመት በኋላ ነው የሚሉት፣ መነሻው ምች ነው ይላሉ። ብቻ ከአንድ ዓመት በኋላ አይኔን እንዳመመኝና ለአንድ ዓመት ያክል እንደታመምኩኝ የሁለት ዓመት ልጅ በነበርኩበት ሰዓት አሁን ያለሁበትን አይነት ቁመና ላይ እንድገኝ አድርጎኛል ማለት ነው። ያው ለሰው የሚታይ ነገር ስለሆነ ይሄ ነገር ነው ያለው ነገር። በኃይለ ልዑል ላይ ግን ያመጣው ለውጥ የለም። በእርግጥ አንድ የተረዳሁት ነገር አለ በህይወቴ። ይቺ የምንኖርባት ዓለም በቅሎ ናት። በቅሎ የክፍለ ሀገር ልጅ ነኝና አውቃለሁ ስለ በቅሎ ጥቅም። በጥንቃቄ ከገለቧት የምትፈልገው ቦታ ታደርሳለች፣ የሚፈለገው ቦታ። ካልተጠነቀቁባት ደግሞ ከጣለች አጋጣሚ ድጋሚ ላለመጋለብ በሚመስል መልኩ የጣለችውን ሰው እየተዟዟረች ትንፋሹን እያዳመጠች ረግጥግጥ አድርጋ ጨርሳ ገላ ነው የምትሄደው። ይህ አይነት ጸባይ ነው ያላት እና ይቺ የምንኖርባት ዓለምም እንደዛው ናት። ራስህ ለወደክ ረግጦህ ተፍቶብህ ንቆህ የበለጠ የበታችነት ስሜት እንዲሰማህ የሚያደርግ እግዚአብሔርን እንድታማረር የሚያደርግ ህይወት እንዲፈጠርብህ ያደርጋል። አንተ ለወደክ አንተ ለወጣህና አንተ ለተነሳ ደግሞ አጃቢ ብዙ ነው። ባጭሩ ምድራችን የወደቀን ቀባሪ ናት፣ የተነሳን ደግሞ አሻጋሪ ናት። እና ከዛ አንጻር አካል ጉዳተኝነቴን መሰረት አድርጎ የተለያየ ፈተናዎች ወደ እኔ መጥተዋል። ለእኔ ግን አካል ጉዳተኛ ስለነበርኩ አይደለም፣ እስከሆነ ጊዜ ድረስ ይሰማኝ ነበር። እግዚአብሔር ፈቅዶ ግን የእግዚአብሔርን ቃል ማንበብ በጀመርኩ ሰዓት፣ ወደ ቤተ ክርስቲያን ቀርቤ በደንብ ትምህርቱ እየገባኝ መማር በጀመርኩ ሰዓት አካል ጉዳተኛ ስለሆንኩ ሳይሆን ስፈተን የነበረው ክርስቲያን ስለሆንኩና ሰው ስለሆንኩ እንደነበር ገብቶኛል ማለት ነው ከሆነ ጊዜ በኋላ። ያው እጅግ ደስ ይላል። እንዳልከው ነው፣ ጥሩ አገላለጽ ነው የገለጽከው። ዓለም ያው ወረተኛ ናት። አንዳንዴ እንዳልከው ነው የሚያጨበጭብልህ ሲኖር የሚከተልህም ሰው ይበዛል፣ የሚጥልህ ሲበረታ ደግሞ እንደዚሁ ጣያዎች በደንብ እንድትወድ ጉድጓድ የሚቆፍር ትውልድ ነው ያበዛባት እና አንተ ያ ስሜት ሳያሸንፍህ በተለይ ደግሞ የእግዚአብሔር ምርጥ አገልጋይ በመሆንህ ልትኮራ ነው የሚገባህ። እንደ ወደ አብነት ህይወት ልመልስህ። ውሻ ይጮህብሃል ብዬ ተስፋ አድርጋለሁ። ብዙ የምታስታውሰው ነገር አለ አብነት ትምህርት ቤት ውስጥ እና እንዴት ነበር የአብነት ህይወት ቆይታ? ምን ይመስል ነበረ? ከነኔታ ጋር የነበረ ህይወትም እንዴት ነበር ያለፈው? አጋጣሚ የአብነት ትምህርት ቤት የህይወትህን አቅጣጫ የምትወስንበት ቦታ ነው። ማለት እንደ ተረዳው ነው። በእርግጥ የህይወት መሰረትህን ትጥልበታለህ እዛ ላይ የህይወት አቅጣጫ ይቃናል ብዬ አስባለሁኝ።
በትክክል ከተጠቀምክበትና እኔ ያብነት ትምህርት ቤት እንደገባው ቁጥር ምናምን ክፍለ ሀገር ነው ጨርሼ የመጣሁት። በተለይ ስርዓተ ቅዳሴ ግብረ ድቁናና ሰዓታት ቤተሰብ አካባቢ ሁኜ ነው ተምሬ የመጣሁትና በአብነት ትምህርት ቤት የነበረኝ ሁኔታ ደስ በሚል ግንኙነት ነበረ። ከኔታ ጋር ያለኝ ግንኙነት በተለይ ክፍለ ሀገር የተማርኩበት በኋላ ከተማ ነው የገባሁት። ከተማ እንደዚህ አይነት ነገር የለም፣ ያው የከተማውን ባህል ስለሚከተል ይመስለኛል። እዛ ግን በ21 በ29 በ12 እና በዕለተ ሰንበት ማለትም ለእሁድ ዋዜማ ትምህርት የለም፣ የተማሩትን መከለስ ነው። ዜማ ከሆነ ማህበር ቀለም ይባላል፣ ቁጥር ከሆነ ደግሞ መምህሩ ተቀምጠው ተማሪዎች እየተነሳ እንፈተናለን እና አለንጋ ይዘው ነው የሚፈትኑት እኔ የተማርኩበት አካባቢ። እና ማስታውሰው አሁን ሳስበው እግዚአብሔር ስለረዳኝ ነው ብዬ ነው የማስበው። አለንጋ ስለምፈራ ነበር እንዴ ብዬ አስባለሁ። አንድ ቀንም ተገርፌ አላውቅም። በአጋጣሚ ሁሌም ቢሆን የሌሎችን ግርፈት ተመልካች ነበርኩኝ። ማለት ወደኋላ የተማርኩትን ስጠየቅ የማጥፋት አይነት እይታ አልነበረብኝም እና እሱ ህይወት ብዙ ነገሮች ያስተምራል። ከነዚያ መካከል ሲገረፉ የነበሩ ልጆች እንደውም ግርፋታቸውን እየሰለቹ እያቋረጡ ወደ ቤተሰብ ከተመለሱ በኋላ በሰው ምክር ተመልሰው አሁን የማውቃቸው የድጓ መምህር ምናምን የሆኑ ጓደኞች አሉ ከኔ ጋር ሲማሩ የነበሩ እና ደስ የሚል ነገር አለው። ህይወትን ሀብለህ የምትጀምርበት ነው ብያሰብኩትም ለዛ ነው። የሚጠቅም ወደፊት የሚያሻግር እውቀት የምትማርበት፣ እውቀትህን ለመማር ግን ከፍተኛ የሆነ ፈተናን የምትጋፈጥበት ህይወት ነው። ዓለም ደግሞ እንደዚህ ናት። ወደ ዓለም ስትቀላቀል እንደዚህ ነው። ለምሳሌ ምንም ስንዴ በሌለበት አካባቢ ብቻውን የተዘራ ስንዴ እሱ ብቻ ስለሆነ ወራሪው ይበዛል፣ አይጡም፣ ወፉም እና ወደ ዓለም ስትመጣም በተለይ ክርስቲያን ሆነህ ወደ ዓለም ስትቀላቀል የያዝከው መንገድ እውነት እስከሆነ ድረስ ዓለም ደግሞ ውሸትን አስፋፍታ ተቀብላለች እና ከባቢህ፣ ወራሪህ፣ አባራሪህ፣ አጫፋሪ ወይም ደግሞ አንተን ወደማይጠቅምህ መንገድ የሚገፋው ይበዛል። ከዛ ነጥሮ መውጣት ነው ዋነኛው ዓላማና በአብነት ትምህርት ቤት ማለፍ ደግሞ ለዚህ ወሳኙ ነገር ነው ብዬ አስባለሁ። ያ ማለት እየቆጠረ ላለፈው አይደለም። እዚህ ላይ የማሰምርበት ነገር አንዳንድ ጥያቄዎች የሚነሱ አሉ። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተቃራኒ የቆሙ አንዳንድ ሰዎች ቤተክርስቲያን ትክክለኛ ነገር ብትሆን ኑሮ የራሷ ልጆች ለምን ይወጡ ነበር የሚባል ነገር አለና አንዳንዴ በእኔ ዩኒቨርሲቲ ከገባሁ በኋላ ያገኘሁት አንዳንድ ህይወት ምን አለ መሰለ፣ እንግዲህ በሰላይነት ሊሆን ይችላል አላቅም፣ ወይም ደግሞ በአቅም እጦት እንደገና እየፋቁ በሶስት ዓመት የሚያልቀውን ትምህርት በስድስት ዓመት በስምንት ዓመት እየጨረሱ ዩኒቨርሲቲ የሚኖሩ ሰዎች አሉና በአብነት ትምህርት ቤትም እንደዚ አይነት ህይወት ሲኖሩ የነበሩ ሰዎች ናቸው አሁን ካፈነገጡ የሚያፈነገጡት። ገባህ አይደል? በአብነት ትምህርት ቤት ትክክለኛው አካሄድ ግን እኔ እስካወቅኩ ድረስ እስካየሁት ድረስ የህይወት መሰረትህን የምትረዳበትና የዓለም ሚጥሚጣ የበዛበት ቁራሽ እንጀራነት የምትረዳበት ነው። ሚጥሚጣ የበዛበት ቁራሽ እንጀራ ቢቀርብልህ መብላት ስላለብህ እያቃጠለ ትበላዋለህ፣ ግን ከመቃጠል አትድንም። እና እንደዚህ አይነት ህይወትን መጋፈጥና እውነትን መረዳት ያስችላል ማለት ነው በአብነት ትምህርት ቤት እና የኔታ ትምህርት የሚናፈቅ ነው። ወንበር ዘርግቶ ሰላም ለኪ መጮ፣ በህብረት ማዜም፣ በተለይ ግብረ ድቁናው በተለይ እንደው ሌሎቹም ዜማዎች ብዙ ደስ የሚል ነገር ያለበት ነው የአብነት ትምህርት ቤት እና እንደው አንዲት እንደው ቅዳሴም ቢሆን ወይ ሰዓታት አንዲት ነገር ብትልልን አጠር ያለች ዜማ። እሺ፣ ደስ ይለኛል። ቅዳሴ ዜማ በዚሁ አጋጣሚ መዝሙርም ሰርቼበታለሁ ተርጉሜ በትርጓሜ እና ከአልበሜ ውስጥ አንዱ መዝሙር በዚህ ትርጓሜ ነው። የቅዳሴው አሃዱ ከተባለ በኋላ የምትቀጥል ዜማ ናት። በህይወቴ አልጫውን ዓለም ያጣፈጠው መድኃኔ ዓለም ክርስቶስ የተገኘባት እውነተኛ መሶብ በወርቅ እመቤታችን ናት እና እሷ እንድበልልህ አንቲ ውእቱ ንጹሕ እንተ ውስጤ ታመናሁ ህብስት ዘወረ ደም ሰማያት ውሃ በሕይወት ለኩሏል። ወደፊት በመዝሙሩ የበለጠ ይረዱታል ብዬ አስባለሁ ሀሳቤን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴ ታመናህ ህብስት ዘወረደ እምሰማያት ወሃቤ ህይወት ለኩሉ ዓለም ወሃቤ ህይወት ለኩሉ ዓለም ወሃቤ ህይወት ለኩሉ ዓለም። እግዚአብሔር ይስጥልኝ። ዝማሬ መላእክትን ያሰማልን፣ ቃልን ያሰማልን። በዚሁ አጋጣሚ
እንዴ አብነት ትምርት ቤት ላይ ከቆየን መቼም በአብነት ትምርት ህይወት ውስጥ ብዙ ገጠመኞች ይኖራሉና በተለይ ደግሞ አንተ ብዙ ገጠመኝ ይኖራል ብዬ ተስፋ አድርጋለሁ ጠይቄያለሁምና እንደው እስኪ ከመታስታውሳቸው ለተመልካቾች እስቲ ገጠመኝ ብዙ አለኝ ለጊዜው ግን ሁለት ገጠመኞችን ላጋራ በአብነት ትምህርት ቤት ውስጥ ስትኖር በነገራችን ላይ አብነት ትምህርት ቤት ከሌላው ዓለማዊ ትምህርት የሚለየው የተመስጦ ትምህርት ነው። የተመስጦ ትምህርት ከመሆኑ ጋር በተገናኘ የመጀመሪያ ክፍለ ሀገር ያለው ነው። ከዛው ሳልወጣ ተሰባስበን አንድ ላይ ነው ምንተኛው። እሺ። እና ከመካከላችን የሚበረግግ ህፃን ነበር በአጋጣሚ እና ሌሊት ከተነሳበት በርግጎ ተነሳና እኔ ከተኛውበት እንቅልፍ እንደያዘኝ ወጥቶ ጮሆ እኔ ላይ ወደቀ። እኔ በጣም እንቅልፋም ነበርኩ ከዛ በፊትም አቀው የሆነ መቶ ጂቢ ያነሳኝ ነው መሰለኝ። አብዛኛው ቤቱ ክፍትፍት ያለ ነው እና ምንተኛበት በጣም ጮህኩኝ። ከዛ ቀን ጀምሮ እንቅልፌ ትንሽ ናት አንዴ ያገጠም እስካሁን ድረስ ማለት ነው። በጣም እንቅልፋም የሚባለው ልጅ አሁን እንቁ ለመሆን በቅቻለሁ። አሁን የሆነ ነገር ኮሽ ካለ ካጠገቤ መጥቶ ነው መነቀው ማለት ነው። እና አንዱ ገጠመኝ የማሳውሰው ጂብ እንደበላኝ በጣም ነው የጮህኩት ኦኦ ብያለውና መምህሩ ወጣው እስኪመጣ ድረስ የሚያደርስ ጮጭክ ያለው። ሁለተኛው ማሳውሰው ቀድም ያነሳው ነገር ነበር አጋጣሚ ክፍለ ሀገር እናትና አባቴ ውሻ ይነክሰዋል ይላሉ ከነሱ በስንቅ ያመላለሱ ነው የተማርኩት። በእንተስ ማለማርያም አላልኩም ደሴ ከገባው በኋላ ግን በእንተስ ማለማርያም ይያልኩ እየዞርኩ ነው እየለመንኩ የተማርኩት ወደ 2 አመት አካባቢ በሚጠጋ ጊዜ። እና ማስተዋውሰው መስተጋብ ዜማ እየተማርኩ ነበርና የሆነ በር ቆሜ በእንተስ ማለማርያም ስለመብርሃን በማለት ፋንታ ወለቡ ብዬ ጮኩበት ሰዓት አለ ዜማውን ማለት ነው። እና በጣም ከባድ ምን አሉ ሰዎቹ ወይ እና ሰው እኔ እንጃ ምን እንዳሉ በቃ ደነገጥኩኝ። ገባ ያንን ዜማውን ከጮኩ በኋላ ፍቸው ነው የሄድኩት እስከሚሰጥኝ አልጠበኩም። ሂጃለሁ እኔ እዚያ አካባቢ ያለው ይውጣ ይውጣ አላውቅም። በተለይ በአብነት ትምህርት ቤት ያሳለፉ ሰዎች ይሰሙ ይስቃሉ እጂ እና በተመስጦ መሆኑን ነው እኔ ግን የተረዳሁት በቃ እየተከተለህ የሚሄድ ነው አብሮ ወቀቱና ለዛ ብዬ ነው የማስበው። በጣም ደስ ይላል። እንግዲህ ብዙ ጸጋ ነው ያለህ ዲያቆን ኃይለ ልዑል። ክራር ትችላለህ አይደል? ክራር ትችላለህ፣ ዋሽንትን እንደዚሁ ትችላለህ፣ መጽሐፍትም ጽፈሃል። እስቲ እንደው ወደሱ በኋላ እንመለሳለን። በተለይ አንተ እንግዲህ የአካል ጉዳተኝነቱ ሳይበግርህ በጣም ጠንካራ ወንድም ሆነህ ብዙ ሰዎች ካንተ እንዲማሩ ትልቅ መጽሐፍ ነው የሆንከው። በጣም ማንበብ ለሚችል ሰው ብዙ አይነት ጸጋዎችን እግዚአብሔር የሰጠን እየተጠቀምክ ነው ያለሁና ወደዚህ ወደ ትልቁ አገልግሎት እንደው እንዴት ገባ? ወደ ዝማሪው አገልግሎት ማን ነበር አራያ? እንዴት ትገባት ቻልክ? እንዳልኩ ነው ለኔ አራያ ህይወት ነው ማለት። እዚህ ምድር ላይ አራያ የሚሆኑ ሰዎች የሉም ለማለት ሳይሆን በራሱ እነዛን አራያ የሚባሉ ሰዎች በጣም ብዙ ማቃቸው አሉ። እነሱን ግን የማግኘት እድል ሳይኖረኝ ነው ህይወት በራሱ አቅጣጫ እግዚአብሔር ፈቅዶ ወደ አገልግሎት የመጣሁትና ለዛ ነው ህይወት ነው አራያ ለኔ የምልህ። እና በመጀመሪያው የአብነት ትምህርት ቤት ደሴ ከገባው በኋላ ፈተና ነበረ። ደሴ ከገባው በኋላ የገጠመኝ ምንድነው ለቅርብ ሰው ነው ተከታትሎ እንዲያስተምረኝ አምሮ የተላኩት። ከመጣው በኋላ ግን የተፈጠረው ነገር ምንድነው አካል ጉዳተኝነቴን ወደ መጠቀም አዝማሚ የሚያስር ነገር ነበረ። ምናልባትም ጧትና ማታ ነው ወንበር ምን ተክለው ከዛም ባለፈ ረፍት አለ። ጧትና ማታ ባይሆን እንኳን ጧጧት ሁለቱንም ባይሆን እንኳን ጧጧት ወደ ሳንቲም ጥበቃ ምናምን ወደ ልመና አካል ጉዳተኝነትን መሰረት አድርጎ ወደዛ እንድሰማራ የሚገፋፉ አይነት ሰዎች ገጠመኝ። ወንበሩን ትተህ ወደ ልመና እና እንዴት እኔ ደግሞ ማቀው ገጠር በኋላ እስከም ማለት ሰው ሳይቸግረው አይለምንም የሚለውን ሐሳብ እስከምረዳ ድረስ ገጠር መለመን የስንፍና ባህል ነው እኔ ተወለድኩበት አካባቢ እና ስንፍና በጣም ጸያፍ ነው። ከዛ አንጻር እንደ ስንፍናን ያለማምዱኛል የሚል ህፃንም ነበርኩኝ። አልቃወምም ግን አላደርገውም። ሲሰድቡኝ ስድቡን እችላለሁ። ግርፋት አንዴም ግርፋት ገጥሞኛል እሱንም እችላለሁኝ። እንደውም ከቤት የምኖርበት መቃብር ቤት እስከ ማስወጣት ድረስ ተደረሰ ካለመንክ ተብለ ማለት። በዛ ምክንያት እኔም ሌላ ቦታ ወጣሁኝ። ሌላ ያስጠጉኝን ልጆች ደግሞ ለምን አስጠጋችሁ ተብሎ ሌላ ፈተና መጣው። ከዛ እሱ ወደ ሰለስታ ዜማ መስተጋብ በግዕዝና በእዝል ከተማርኩ በኋላ አርያም፣ ክስተት፣ አርባይት
ብሎ ከዛ ሰለስተ ጾመ ድጓ ነው ቀጣዩ። ሰለስተ እየተማርኩ ይያለ ነው ይሄ ተፈጠረውና ዘመናዊ ትምርት ገባሁኝ። ዘመናዊ ትምርት ስገባ ጭራሽ አይጋጭም እኔ ሰዓቴን አመቻች እየተማርኩ ነው ያለሁት። ነገር ግን ከዛ በተቃራኒው ዘመናዊ ትምርት መማሪያን ምክንያት ባደረገ መልኩ ለኔ ፍቃደኛ የሆነ ነገር ጠፋ። በዛ ምክንያት ተከራይቼ እንድማር ተገደድኩኝ። ስከራይም ያው በዘመድ አማካኝነት ነው ህፃነት ስለነበረ እኔ ናምኖም ያከራያል ነበርን በሰዓቱ። ይሄን መሰረት ተደርጎ ዘመናዊ ትምርት እያጠናሁ ስመጣ ወደ ሙዚቃ ዓለም እንድገባ የሚገፋፉኝ ሰዎች በዙ። በመግባት ባለመግባት መካከል እንደ ገባልና ወጣ ያልኩኝ ያለ ከሆነ ጊዜ በኋላ ማንንም አላሳየኝም። አማርኛ መጽሐፍ ቅዱስ በኦዶ የሆነ ልጅ ላከልኝ። እሺ። በርግጥ መጽሐፍ ቅዱሱ እንታን ማለት ትክክለኛው ትርጓሜ አይደለም 66ቱ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያዘጋጀችው አልነበረም። ብቻ ግን ቃሉን ተጠቀምኩበት እኔ። ሌላውን ያልገባኝን እየጠየቅኩኝ ተጠቀምኩበት ሙሉ ለሙሉ። ከዛ ግራ ከሚያጋባ የአራት ዓመት ከቤተክርስቲያን ከሚያረቀው የአራት ዓመት ህይወት ተላቀቅኩኝ ማለት ነው። ወደ አገልግሎት ወደ ቤተክርስቲያን ማዘውተር ሰርክ ጉባኤ ላይ መገኘት ጀመርኩ። 2009 አገልግሎት ስማሪያ ወደ ምረት ላይ ጀመርኩኝ ማለት ነው። ደሴ ቅድስት ስላሴና ቅዱስ ገብርኤል ካቴድራል የቀኝ ጌታ ድበኩሉ ጸጋዬ የሚባሉ አሉ ደብራችን እዛ አውቃቸዋለሁ። አዎ ይታወቃሉ። እና በአጋጣሚ እሳቸው ጋር እንተዋወቅ ነበርና ወደ ዝማሬ እንድገባ አመቻቹልኝ። በዛው ገባው። ሰንበት ትምህርት ቤትም በዛው ነው እንግዲህ ተካተትኩት። እና የነበረው ህይወት በዚህ መንገድ ነው የመጣው። በዚህ መካከል ግን አካል ጉዳተኝነቴ ብዙ ነገር ፈትኖኛል። እግዚአብሔር የትም ቦታ አለ። እግዚአብሔር በመክንያት ያደርጋል። እግዚአብሔር ጊዜን ይጠብቃል። እኔ እስከማቀው ድረስ እግዚአብሔር ተሳስቶ ይሰራ ይመስል ሃይማኖትን ብትቀይር አይነህን ትድናለህ የሚሉ ሀሳቦች ይመጡ ነበር። እግዚአብሔር ያለ ጊዜው ይሰራ ይመስል ከድህነት እየዘገየው እንደሆንኩና ማተቤን በጥሼ ወደ ድህነት እንድገሰግስ የሚያደርጉ አይነት ስብከቶች ይከሰቱ ነበረ። እንዴ አንዴ የማስታውሰው ዘጠነኛ ክፍል እያለሁኝ አንድ ጥያቄ መጣብኝና ማተቤን ያዘው የሆነ ልጅ የተቃራኒ እምነት ነው። ማተቤን ያዘውና ያድንሃል ይሄ መስቀል አለኝ። የማስታውሰው አሁን ያልኩት እንደውም ለማንበብ የገፋፋኝ ሀሳብ መንደርደሪያ ወደ ቤተክርስቲያን እንድገባም ዋነኛ ሀሳብ ነው ይሄና፣ አሁን ስለው ግን እኮ እንኳን አንተን ሊያድን እዚህ በጥሼ መሬት ላይ በቀጠቅጠው ይሰበራል አለኝ አልኩት። እኔ እሱ ይሰበራል ሲለኝ በዛ በአጋጣሚ እኔ በሰዓቱ መጽሐፍ ቅዱሳዊ ምላሽ ልሰጠው አልችልም። አላነበብኩም፣ ገና ወደ ቤተክርስቲያን እየቀረብኩ ነው። በዜማ የተማርኩትን ነገር በተግባር በንባብ አላየሁትም። መጨረሻ ላይ ግን እግዚአብሔር ስለረዳኝ ይሆናል የመጣልኝ መልስ ለእኔም ለራሴ ይገርመኛል። እና በሰዓቱ እምነት አለ ነው ያልኩት ልጁን። አሁን አለኝ ማን ነው ማለት አምላክ አለ? አሁን ማን ነው አምላክ? አላህ አለኝ። እና በአጋጣሚ ግን እዚህ አፍንጫህን ብዬ ብደፋ ይደርስልሃል አልኩት። ደመነፍሳዊ መልስ ነው። ዝም አለ። በቃ እምነት በልብ ነው እያለፍኩኝ እና ይሄ ነገር አለ እና በዚሁ አጋጣሚ ልነግረው የምፈልገው ነገር ምንድን ነው፣ ቤተክርስቲያን በአካል ጉዳተኞች ወይም ደግሞ ሙሉ ለሙሉ ጊዜያቸውን የዕለት ምግባቸውን የዕለት ጉርሳቸውን ለመሸፈን በሚሯሯጡ ሰዎች በኩል ቀዳዳ ተገኝቶባታል ባይ ነኝ። እኔ እግዚአብሔር ስለፈቀደ ማምለጥ ሽያለሁኝ። እንደውም ከማምለጥ አልፌ ወደ አገልጋይነት እንድመጣ ሁኛለሁ። ብዙዎቹ ግን ደካማ ጎናቸውን ለምሳሌ ኢኮኖሚካል ችግር ያለባቸውን በፋይናንስ የእውቀት ክፍተት ያለባቸውን በእውቀት የግራ የሚያጋባ ስብከት በመስበክ ተስፋ የቆረጡትን ደግሞ ጊዜያዊ ተስፋ በመስጠት ጭምር ብዙ ልጆች በተለይ አካል ጉዳተኞች ወደ ሌላ እምነት እንዲሄዱ የሚደረግበት ሂደት አለና ይሄ አብዛኛው ሰው እኔ ብዬ የማስበው በዚህ አጋጣሚ ጥሩ ነው። መጽሐፍ ቅዱሳዊ ነው መመጽወት፣ መጽሐፍ ቅዱሳዊ ነው ማብላት፣ መጽሐፍ ቅዱሳዊ ነው ማልበስ። ከመልበስ ባለፈ ግን የሰው ልጅ የሚያስፈልገው ከመመገብ ባለፈ የክርስቶስን ስጋና ደም ማግኘት አለበት። ዋነኛው ነገር የክርስቶስን ስጋና ደም የሚያገኙ አካል ጉዳተኞች ወይም ደግሞ ተመጽዋች የሚባሉ ማህበረሰቦችን የእግዚአብሔር ለማድረግ በወንጌል መድረስ ቤተክርስቲያን እንዳለባት ይሰማኛል። እና አጋጣሚ እኔ ያመለጥኩት ጅብ እነሱ ላይ ያመልጡት ይችላሉ። በዛ አይነት መንገድ ለመድረስ ብንሞክር ማልበስ፣ ማብላት፣ ማጠጣቱ ይቀጥል ግዴታ ነው። ግን ይሄ የሚታሰብበት
ከወንጌል ጋር የተገናኘ የድጋፍ ስርዓት በዘረጋ ባይ ነኝ እና ህይወቴ በዚህ ውስጥ አልፎ ግን እስካሁን ድረስ ደህና ነኝ። ይሄን ይመስላል። እጅግ ደስ ይላል ወንድማችን፣ በጣም ጥሩ ነገር ነው የነገርከን ያለው። እንግዲህ ማስተዋል ለሚችል ሰው ብዙ መልእክቶችን ነው ካንተ ያደመጥን ያለ ነው። በተለይ ደግሞ አካል ጉዳተኝነትን መሰረት በማድረግ ከቤተ እግዚአብሔር እንዲርቁ እንዲሁም ደግሞ ወደ አልተፈለገ ህይወት እንዲሄዱ እንዲለምኑ የሚያደርጉ ሰዎች አሉ። በእውነት እነሱን ልብ ይስጣቸው ማለት እንችላለን። አንተ ግን ያንን ድል አድርገሃልና በተለይ ትልቁ የዚህ መርሃ ግብርም ትልቁ አላማ አገልጋዮችን መመልከት ነው። እንዴት ነው ያሉበት? አገልግሎታቸው ምን ይመስላል? እነማን ናቸው እያገዛቸው ያለው? በምን መንገድ ነው የሚሄዱት የሚለውን የምንመለከትበት መርሃ ግብር ስለሆነ እንግዲህ ውድ ተመልካቾችም ካንተ ብዙ ነገር ያገኛሉና መጽናት እንዳለባቸው፣ መጽሐፍ ቅዱስን ማንበብ እንዳለባቸው፣ ወደ ቤተ እግዚአብሔር ሲቀርቡ ከነጣቂ ተኩላዎች እንግዲህ እንደሚተርፉ ካንተ እየተማርን ያለ ነው። እንደው በዲያቆን ዘማሪ ኃይለ ልዑል እመቤታችን እንዴት ትገለጻለች? እንዴት ትገልጻታለ እመቤታችን? እኔ እመቤታችንን ማለት በምስጋና ካልሆነ በቃል መግለጽ አልችልም። በምስጋና እስቲ እንስማሽ አንድ ነገር እስቲ እንደው ስለእመቤታችን። እሺ። ከቅዱሳን ክብር ያንቺ ክብር ይበልጣል፣ አምኖ ለሚጠራው ስምሽ ይጣፍጣል። የእናትነት ፍቅርሽ ፍጹም ያልገባቸው ያንቺን ስም ለመጥራት አልቻለም ልባቸው። ከቅዱሳን ክብር ያንቺ ክብር ይበልጣል፣ አምኖ ለሚጠራው ስምሽ ይጣፍጣል። የእናትነት ፍቅርሽ ፍጹም ያልገባቸው ያንቺን ስም ለመጥራት አልቻለም ልባቸው። ከሶስቱ አካል ላንዱ ማደሪያ ስለሆንሽ በአምላክ ሊና ታስበሽ የነበርሽ የኤልሳ ማሰሮ የኤልያስ መና የአሮን በትርነሽ አመልማለ ሲና። ከቅዱሳን ክብር ያንቺ ክብር ይበልጣል፣ አምኖ ለሚጠራው ስምሽ ይጣፍጣል። የእናትነት ፍቅርሽ ፍጹም ያልገባቸው ያንቺን ስም ለመጥራት አልቻለም ልባቸው። ከሁሉ የነጻሽ የተመረጥሽ ዘር የአብርሃም እርሻ ነሽ የጌዴዎን ጸምር። ትንቢተ ነቢያት ስብከተ ሐዋርያት አክሊለ ሰማዕታት እህተ መላእክት። ከቅዱሳን ክብር ያንቺ ክብር ይበልጣል፣ አምኖ ለሚጠራው ስምሽ ይጣፍጣል። የእናትነት ፍቅርሽ ፍጹም ያልገባቸው ያንቺን ስም ለመጥራት አልቻለም ልባቸው። አንቺ ቤተልሔም የኤፍራታ ምድር ባንቺ ተገለጠ የዓለም ጌታ እግዚአብሔር። የምስራቅ ደጃፍ ነሽ የተዘጋሽ መቅደስ እማምላክ የተባሽ ባንቺ አድሮ ክርስቶስ። አንቺ በጣም ደስ ይላል፣ በጣም ደስ ይላል። እግዚአብሔር ይስጥልን፣ ዝማሬ መላእክትን ያሰማልን። እመቤታችን በተለይ ለሁላችንም እንግዲህ ለመንገዳችን መሪ ናት። ወላዲት አምላክ እንግዲህ በአማላጅነቷ እየጠበቀችን ያለችው። በድጋሚ ዝማሬ መላእክትን ያሰማልን። ከዚህ በበለጠ ቅድስት ተዋሕዶ እንድታገለግል እግዚአብሔር ረጅም እድሜና ጤና ይስጥልን። ከአገልግሎት በኋላ እንግዲህ ከጉባኤ ከአብነት ቤቱ በኋላ ወደ ዓለማዊ ወይም ወደ ዘመናዊ ትምህርት ቤት ነው የመጣኸው። ከዛ ደግሞ አሁን እንግዲህ አዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሁፍ ተማሪ ነህ። እንዴት ነው ትምህርት? ምን ይመስላል? በተለይ ደግሞ እንደው ለእንደናንተ አይነት ለአካል ጉዳተኞች የሚሆን የመሳሪያ አለ ወይ? የምትማሩበት የምታነቡበት ብሬል እንደ ያለው ነገር ምን ይመስላል? እስቲ እንዴት አገኘው አዲስ አበባ ዩኒቨርሲቲን?
አመሰግናለሁ። ትንሽ ወደ ኋላ ለመልሰህና እሺ፣ የአብነት ትምህርት ቤት ትምህርቱን አቆሜው ማለት ያው እግዚአብሔር በፈቀደልህ ነው። ልክ ነው የምትሄደው። እግዚአብሔር እስከፈቀደልኝ ድረስ በእርግጥ አሁንም ቢሆን የሆነ ሰዓት ላይ ከተመረኩ በኋላ የሆነ ጉባኤ ላይ መግባት እንዳለብኝ አስባለሁ። እኔ የቤተ ክርስቲያን የአብነት ትምህርት ቤት ጥማት አለብኝ በጣም አሁንም፣ እና ይቆጨኛል። መስፋፋት ያለበትም ጉዳይ ነው እና ከዛ ከወጣው በኋላ ያለው ያደረገው ነገር ወደ አገልግሎቱ ወደ ዝማሬ አገልግሎቱ ነው የገባሁት እግዚአብሔር ፈቅዶልኝ። በማገለግልበት ደብር በሰንበት ትምህርት ቤትም አባል ሁኜ አገለግላለሁ አውደ ምሕረት። ከዚያም በኋላ አገልግሎቴ ሄድ መለስ እንዲሆን ስላልፈለግኩኝ ኮርሶችን መውሰድ ነው የጀመርኩት። አጫጭር ኮርሶችን ወስጄ በሰንበት ትምህርት ቤት ስነ ፍጥረት፣ እንደ ነገረ ሃይማኖት፣ ስርዓተ ቤተ ክርስቲያን፣ ምስጢራተ ቤተ ክርስቲያን፣ ነገረ ቅዱሳን እና የመሳሰሉትን በተለይ ደግሞ ከክህደት ትምህርት እንዳመልጥ የሚረዱኝን ትምህርቶች ወስጄ ለማንበብ ደግሞ በተለይ የመጽሐፍ ቅዱስ ጥናት ወሳኙ ትምህርት ነው። የታሪክ ትምህርትን ከትንቢት ጋር እየቀላቀልክ ግራ ከመጋባት ትድንበታለህ። የምስጋና ክፍልን ከህግ ክፍል እየቀላቀልክ ከማጋጨት ትታቀብበታለህ እና በዛ መንገድ ነው የቀጠልኩት። እና በዚህኛው ትምህርት ስቀጥል በቤተ ክርስቲያን ያደግኩበት መንገድ ስለመጣ እግዚአብሔር ፈቅዶ በትምህርት የተሻለ ውጤት እያስመዘገብኩ ነው የመጣሁት። አሁንም ጥሩ ውጤት አለኝ። እንደ ጥቅል ግን ኃይለ ልዑል የሚታወቅበት አንድ ነገር አለ። እሱ ምንድን ነው? በሁለት ነገሮች አልደራደርም። ሰው የፈለገውን ነገር ሊያደርግ ይችላል። ሰው ገንዘብ ሊወስድብኝ ይችላል፣ ሊያታልለኝ ይችላል፣ የፈለገውን ሊሳደብ ይችላል፣ ምናልባት ሊማታም ይችላል፣ መሳሪያ ሊደቅንም ይችላል። ጉዳይ አይደለም። ከዛም በኋላ ለዛ ሰው ለጊዜው አልፈውና ሰላም እለዋለሁ። የተለየ ነገር በሁለት ነገሮች ግን አልደራደርም። አትችልም የሚለኝ ሰውና በእምነት የሚመጣብኝን ሰው አልታገስም። ኢትዮጵያዊነት ደግሞ በሶስተኛ አለና በዚህ መንገድ ነው የምታወቀው። በዚህ ምክንያትም ኃይለ ልዑል መናገር ያለበትን ከመናገር ወደኋላ አይልም። ባነበብኩት መጽሐፍትም እስካሁን ድረስ ብዙ መጽሐፍትን አንብቤ ያለሁኝ፣ ባነበብኳቸው መጽሐፍትም ያገኘሁት ነገር ሰውን ማክበር እንዳለብኝ የሚነግረኝ እንጂ ሰውን ፈርቼ እውነትን አዳፍኜ ውሸትን እንድከተል የሚያደርግ አንድም መጽሐፍ አላገኘሁም። ስለዚህ እውነቱን በመናገር ነው የምታወቀው እና በዛም ገር ነው የመጣሁት። ወደ ራሴ ወደ ትምህርት ቤቱ ላመጣለ ስለፈለግኩ ነው። የአካል ጉዳተኞች ጉዳይ እንደ ጥቅል ካየ ነው እንደ ሀገር ችግር አለበት። በቃ የሪፖርት ማጣፈጫ ነው ማለት ትችላለህ። 12ኛ ክፍል ድረስ ደርሼ ማትሪክ ተፈትኜ አሁንም ዩኒቨርሲቲ ሁለተኛ ዓመት ተማሪ ነኝ። ከተወሰኑ ቀናት በኋላ ፈተና እንጀምራለን። የመጨረሻ ሁለተኛ ዓመት ወደ ሶስተኛ ልንሸጋገር ነው። የትምህርት ስርዓቱ ግን ለአካል ጉዳተኛ ወጥ ነው። ከአንደኛ ክፍል ጀምሬ አሁን ሁለተኛ ዓመት ዩኒቨርሲቲ ከምደርስበት ድረስ እኩል ከተማሪ ጋር የምናገኘው በተለያዩ ዓይነ ስውራን ማለት ነው። ወንበር ብቻ ነው መቀመጫ፣ ከዛ ውጭ ምንም የለም። እንገባለን፣ እናዳምጣለን። በጆሮችን ብቻ የምንሰማውን ነገር ይዘን እንወጣለን። ከዛ በራሳችን ጥረት ሰርች አድርገን አወረድንም፣ ቴክኖሎጂውን ተጠቅመን አነበብንም፣ ያችኑ የሚያነብሰው በጎ ፈቃደኞች አግኝተን ካስነበብን በዛ መንገድ እናካሄዳለን። ይህ ከሌለ ያችን ክላስ የሰማናትን ብቻ ይዘን ያዳመጥናትን ብቻ ይዘን ለፈተና መቅረብ ነው። የትምህርት ስርዓቱ ያው ነው እና አዲስ አበባ ዩኒቨርሲቲ ከሁሉም ኢትዮጵያውያን ጋር የምተዋወቅበትን መድረክ ፈጥሮልኛል። እሱ ደስ ይላል። ከመማር ማስተማር አንጻር ግን ከአንደኛ ክፍል ሁለተኛ ዓመት ዩኒቨርሲቲ ተማሪ እስከመሆንበት ድረስ አይነ ስውራን በተለይ እኩል የምናገኘው ከተማሪ ጋር ወንበር ብቻ ነው። እውነቱን ንገረኝ ካልከኝ ይህ ነገር ግን ጥሩ ነገር አምጥቷል። ለእኔ እንደ ጥቅል ብዙዎቹን ወደኋላ አስቀርቶ ሊሆን ይችላል። እኔንም መሄድ ባለብኝ ልክ እንዳልሄድ አድርጎኝ ሊሆን ይችላል። በተወሰነ መልኩ ግን ለእኔ ጥንካሬ ነው። ሰው አማራጭ በሰፋለት ቁጥር ገደብ አልባ ፍላጎትን ያስተናግዳል። ገደብ አልባ ፍላጎት የሚያስተናግድ ሰው ደግሞ ራሱን ይረሳልና በሆነ ማዕቀብ ውስጥ በአጥር ውስጥ መኖሬ እኔን ጠንካራ እንደሆነ አድርጎኛል። አመስጋኝ እንደሆነ አድርጎኛል። እንደውም እኔ የምነግርህ ነገር ምን እንደሆነ ታውቃለህ? ብዙዎቻችን የሆነ የወደቅንበት ነገር አለ፣ ምስጋና የሚባል ነገር ረስተናል። እና እኔ ለምሳሌ እስከማውቀው ድረስ ለሰው የሚታይ አንድ የጎደለ የሚመስል ነገር አለ መሰለኝ፣ ለእኔ አይዋጥልኝም። እሱ ምንድን ነው? አለማየት የሚባል ነው። እንደ ጥቅል ግን ሳይንሱም እንደሚያስቀምጠው ስድስት ለተግባር የሚያገለግሉ ለክዋኔ የሚያገለግሉ የስሜት ህዋሳት አሉ ይላል ሳይንሱም። እና ከስድስቱ መካከል አንዱ የእኔ የሚሰራ አይመስልም። እሱም አይን ማለት ነው።
ግን አምስቱ ይሰራሉ። እሱንም እኔ አላምንበትም ብያለሁ። አምስቱ ግን ይሰራሉ። እንደ ሰው እሱ አይሰራም ብዬ ባምንም እንኳን አምስቱ ይሰራሉ። ስለዚህ ስለ አምስቱ ማመስገን ሲገባ ስለ አንዱ ማልቀስ ተገቢ አይደለም ባይነኝ። መጀመሪያው 99ኙ ይያሉ አንዷን ጉድለት አንስቶ ማለቃቀስ ይምናልባትም ከስብእና መስመር መውጣት ነው። ለዚህ ማሳያው ሌላኩ ምንም ማሳያ ያስፈልግም። ክርስቶስ በባህሪው ምስጉን ነው አምላካችን አይደለ? በባህሪው አይጎልበትም። ቅዱስ ነው በባህሪው ምስጉን ነው በባህሪው ብሩክ ነው በባህሪው ብሩክ ነው አምላካችን። ይሄ አምላክ ግን 99 ሳይታክቱ እለትለት ቅዱስ ቅዱስ ይያሉ የሚያመሰግኑ 99 ነገደ መላእክት ይያሉት አንዱን የጠፋ አዳም ፍለጋ ነው የመጣው። እኛ ያጣናትን ጉድለት በመፈለግ ላይ ተጠምደን የጠፋውን ወንድማችንን መፈለግ ረስተናል። ገባ አይደለ? ለምሳሌ እንደዚህ አይነት ነገር ነው። እኔ በዚህ አጋጣሚ ይሄን ሚዲያውን አመሰግናለሁ። አንተም እንዴት እንዳገኘኝ የሚገርም ሁኔታ ስላለ ነው እንጂ ወንድሞችን ፈልጎ ማግኘት የሚባል ነገር አለ። እኛ ግን ስህተታችን ጎደሏችን፣ ለምሳሌ አንድ ሰው ጤና ካለው እንደ ሰው ተንቀሳቅሶ ውሎ መግባት ከቻለ እግዚአብሔርን ማመስገን ከቻለ አንደበቱ ክፍት ከሆነ የሰው ልጅ የህይወቱ አቅጣጫ ሊሆን የሚገባው ሲተኛ በሰላም አሳድረኝ ተመስገን፣ ሲነሳ ትንሹ ጸሎት ማለት ነው፣ ሲነሳ በሰላም ያሳደርከኝ አምላክ ተመስገን በሰላም አውለኝ፣ ከዛ እንዴት ዋልክ እንዴት አደርክ ሲባል እግዚአብሔር ይመስገን ማለት ነው የህይወት አቅጣጫው። ገባ አይደለ? ያነዛን ነገሮች እኔ አምንባቸዋለሁ። በነዛ መንገድ መጓዝ ስለቻልኩ ነው ይህን ነገር እንዲሆን ያደረገኝ ደግሞ ሰፊውን ነገር አጥቼ ጠባቡ መንገድ ላይ ስላለሁኝ ነው። ሃይማኖት ደግሞ በጠባብ መንገድ ነጥሮ የመውጣት ጉዞ ነው። ስለዚህ የኔ ማየት አለመቻል ወይም በሰዎቹ ቋንቋ አካል ጉዳተኛ መሆን ጠባቡ መንገድ እንድለምደው ስላደረገኝ የቤተ ክርስቲያን ህግጋት እንዳይከብዱኝ አድርጎልኛል። ግሩም ነው እና ይሄን ያለው ነገር እጅግ ደስ ይላል። ወንድማችን ዲያቆን ኃይለ ልዑል አንድ ጥያቄ ማንሳት ፈለግኩኝ። ከቀደም ብዬ በስልክ ያው ተገናኝተናል እና በስልክ በማወራ አጋጣሚ ማየት ባለመቻሌ ያዘንኩበት ቀን አለ፣ የከፋብኝ ቀን አለ ብለህ አጫውተኸኝ ነበረ። እሱ መች ነው? እንዴት ነበር? ምንድን ነው የነበረው? ውድ ተመልካቾቻችን ካፍታ ደቂቃ በኋላ ተመልሰን ስንገናኝ ወንድማችን ዲያቆን ኃይለ ልዑል ይህንን መልስ ይዞልን ይጠብቀናል ማለት ነው። አንድ ዝማሬ ከእርሱ ጋር እናመሰግንና ተመልሰን እንገናኛለን። በድጋሚ ቆይታችሁን ኢትዮ አርት ሚዲያ ላይ አድርጉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ገምት መዝሙሩን ልበል እስቲ። የፍቅርናት የሰላም የፍቅርናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ልክ ነኝ አይደል? ውድ ተመልካቾቻችን እንግዲህ ብዙ ጸጋ ያለው ወንድማችን ነው። አጋጣሚ ክረምት ነውና እንደው ዝናብ ደብድቦት ነው የመጣው። ክራራችንም እንግዲህ እንደምትመለከቱት ትንሽ መስራት አቅቶታል፣ ግን ሌሎች መሳሪያዎች ስላሉ በእነርሱ እያገለገልን ያለ ነው ማለት ነው። ተመልሰን እንገናኛለን። ዝማሪያችን እግዚአብሔር አምላካችን ይቀበልልን። ተመልሰን ተገናኝተናል። ውድ ተመልካቾቻችን እግዚአብሔር አምላካችን ዝማሪያችንን ይቀበልልን። ወንድማችንንም እንግዲህ ከዚህ በላይ እንድታገለግል እግዚአብሔር አምላክ ረጅም እድሜና ጤና ይስጥልን። ውድ ተመልካቾቻችን መልሱን እየጠበቁ ነው።
እንደ አካል ጉዳተኛ በመሆኑ ምንድነው የገጠመው? ፈተናውን መንስማት እንፈልጋለን ይያሉ ነው። ምንድን ነበር የሆነው? ለምን እንደያዘንከው? ሁለት ነገሮች ለንሳና ለጊዜው። እሺ። የመጀመሪያው ነገር እንደውም በዚህ አጋጣሚ ወደፊት ለሚደረጉ ነገሮች ጥሩ ይሆናልና ሳላመሰግን ማላልፈው ማህበረ ቅዱሳን አሁን በቅርብ ጊዜ በተለይ በዚህ በሶስት አመታት ውስጥ መተግበር ጀምሯል። የሆነ ሰዓት ላይ ጉባኤ ትልቅ ጉባኤ ነበረ በቤተ ክርስቲያን ላይ የተጋረጠውን ፈተና ለማሳየት እንትን በምስል ለማሳየት ነበረና የመጨረሻ የሆነው ምንድነው ጉባኤውን ተከታትለን ዝማሬ ተዘምሮ እሱን ማየት ነው ምስሉን ማየት እንቅስቃሴውን ማሳየት ነው ትልቅ መድረክ ላይ እና ሰው ወንበር ላይ ምናም መውጣት ጀመረ ያንን ለማየት እና እኔ ተቀምጫለሁ መሃል ላይ ማለት ነው ተወጣለህ ወንድም ያለኝ የሆነ ሰው ከዛ መካከል ተነሳና ወይ ማለት እንዴት አላለቀም እኮ መርሃ ግብሩ ስለው አይ የሚታይ ነው አንተ ስለማታየው ያንተ ቦታ ላይ እኔ ቆም የሚል መልከት ከዚህ በኋላ ሌላ መርሃ ግብር አይኖርም አለኝና እኔ እንድወጣ ፈለገ እዛ ሰዓት ላይ በሰዓቱ የመጣልኝ ጸሎት ሳይደረግ መርሃ ግብር ነው የመጨረሻ ጸሎት ይኖራል ጸሎት ሳይደረጋል በጣም እየተቀመጫለ በርግጥ ግን አንደኛ ማየት ያለብኝ ነገር እንደ ማንኛውም ሰው ስለ እምነቴ ላውቀው የሚገባውን ነገር ማወቅ አልቻልኩም በሰዓቱ ምስል ብቻ ስለነበረ አንዳንዴ ብቻ የጩኸት ድምጽ ይሰማል ከዛ ውጪ አክሽን ማለት ተግባሩ አይታይምና ያኔ በዛ ማየት ባለመቻሌ ምክንያት ከቤተ ክርስቲያን ወገኔ ተለየው እስኪመስለኝ ድረስ ሰውየው በተለይ ውጣ ሲል አለማየቴ ተሰምቶኝ ነበር ይያልኩ ነው ማራህ በርግጥ አሁን ላይ ስለማይሰማኝ እሱ ነው ሌላኛው ካገልግሎት ጋር በተገናኘ ነው ካገልግሎት ጋር በተገናኘ ከሆነ ጊዜ በኋላ ሲጀመር ተግባር የማሳየት ውጤት ነው ባይነኝ እኔ ከማሸብሸብ ጋር ከምን ጋር እየተገናኘ ብዙ አገልግሎቶች ማሄድ እየቻልኩኝ እኔ እዚህ ቦታ ማለት አስፈልጊ አይደለም ብቻ ሊረዱት ስለሚፈልጉ ምንድነው የተደረገው አካል ጉዳተኛ ከመሆን ጋር ተያይዞ አገልግሎቱ የሚቀንስ እስኪመስል ድረስ የሆነ ድባቡን አቀዘቀዙት አንደኛ ያገልግሎት መንፈስ የኔ የማገልግል ፍላጎቴ እስኪጠፋ ድረስ የሆነ ቦታ አገልግሎት እጄ ከየት ነው የመጣው እንደዚህ እኔ መስለኛል አካል ጉዳተኛ እነቴ የፈጠረው ነው እንጂ መቼም ቤተክርስቲያን የትም ቦታ እንዴት ናት አንዲት እስከሆነች ድረስ የተለየ ነገር ከየትም ይምጣ የቤተክርስቲያን ልጅ ሆነም አገልግል ይችላል እንዲያገለግል ቤተክርስቲያን ስርዓቱን እስከዘረጋችለት ድረስ እና ቤተክርስቲያን የምታውቀው እስከሆነ ድረስ ከዛ አንጻር እንዴት ምናምን ስል አይ በፍጹም ከኛ ካንተ ጋርማ እንዳንተ ማሊያገለግሉ የሚችሉ ያውም እንዳንተ ያሉት ራሱ ትንሽ ሞራሊቲ ተሰምቷቸው ነው መሰለኝ እኛም ጋሉን ምናምን ችግር የለውም ካላስደሰታችሁ እኔ መንበለስ እችላለሁ የሩቃገው ነው እነርሱ ሩቅ አገር ነው እኔ እነሱ ከአዲስ አበባ ፈልገው መሰለኝ አሃ ከአዲስ አበባ የመጣ ዘማሪ እንዲዘምር ነው ከአዲስ አበባ የመጣ ዘማሪ ነው የፈለጉት እነሱና ከዛ እኔ ግን ከአዲስ አበባ መምጣቱም የዘማሪው ጉዳይ አለመሰለኝም ገባህ አይደለ ከአገልግሎት አንጻር ነውና መጨረሻ ላይ እኔ ችግር የለውም ካላስደሰታችሁ መሄድ እችላለሁ ማለት አገልግሎት በደስታ ነው እኔ ብደሰትም እናንተ ካልተደሰታችሁ አገልግሎት ያገልግሎት ሊሆን አይችልም እናንተ ምንም የእግዚአብሔር ልጆች ነን በዚህ በዛ አዘንኩኝ መጨረሻ ላይ ግን ውጤቱ አምሯል እምነግር ነገር አገልግዬ ከጨረስኩ በኋላ በጣም በደስታ ማህበረሰቡ በተለይ ትልልቅ አባቶች ካገልግሎት በኋላ መርቀው ምናምን የሸኙኝና ደስ የሚል ሁኔታ ነበር ያለውና እነዚህ ነገሮች ስለዚህ ባገልግሎት አለመሳካቱን ያሳዘነ የነበረው አለመሳካቱ ነው እንጂ ምክንያቱም እንደሆነ ታቃለ እኔ እስከሆነ ጊዜ ድረስ አካል ጉዳተኝነት የፈጠረው የመሰለኝ ፈተናዎች ሁሉ በጣም አለቀስ ነበር ሁሉ ወደ ውስጥ ገብቼ አሁን ላይ ግን ፈተናዎች ሁሉ የሚገጥሙኝ ሰው ስለሆንኩ ነው ክርስቲያን ስለሆንኩ ነው መፈተነው ወደ ሚልድ ምዳሜ መጥቻለሁ አንደኛ የመጀመሪያው ነገር ይሄ ማለት ነው ትልቁ ነገርና አብዛኛው በተለይ ደግሞ ይሄን ሚዲያ የዚህን ሚዲያ መርሃ ግብር የሚከታተሉ እንዳውቁልኝ የምፈልገው የሆነ አንዳንዴ ወንድሞች እህቶች ሰብሰብ ብለው እንዳስተምር ይጠሩኛልና የሆነ ቦታ ላይ ያስተማርኩኝ ወቅቱ ከባድ ሆኗልና በተለይ አሁን ያለንበት ዘመን ትንሽ አስቸጋሪ ነው ምን ገጥሞኛል መሰለ እግዚአብሔር ኢትዮጵያ ቃል ኪዳን አለውና ቃል ኪዳኑን አይረሳም ይባላል እግዚአብሔር ኢትዮጵያን አይወዳትም የሚሉ ሰዎች ሁሉ ገጥሞኛል
ቢወዳት ኖሮማ እነዚህ ምንም የማያምኑት ምንም የማይሉት የውጮቹ ምዕራባውያን በሰላም እየኖሩ ጠግበው እያደሩ እኛ በሰላም እጦት በረሃብ አንሰቃይም ነበር የሚባለው ሁሉ ውሸት ነው። እግዚአብሔር ኢትዮጵያን አይወዳትም የሚል ሰው ገጥሞኛል እና በጣም ያዘንኩበት ነው። እና ምን ልፈልጌ ነው ከዚህ ጋር በተገናኘ ነበር ትምህርቱን መስጠት የፈለኩት ተስፋ እንዳይቆርጡ ከማድረግ አንጻር ይብለ አብድ በልቡ አልቦ እግዚአብሔር ይላል መዝሙረኛው ዳዊት በመዝሙር 13 ላይ ሰነፍ በልቡ እግዚአብሔር የለም ይላል። እና በጣም ይሄ የአብዛኛዎቻችን ነው። አሁን እግዚአብሔር ትቶናል፣ እግዚአብሔር ርቆናል፣ እግዚአብሔር ከመንበሩ የለም፣ እግዚአብሔር ከዙፋኑ የለም፣ እግዚአብሔር ጨካኝ ነው ወደ ማለት ድምዳሜ ሁሉ ደርሷል ሰው። ክብር ምስጋና ይግባውና አምላካችን ግን መሐሪ አምላክ ነው። እስከ መስቀል ተሰቅሎ አሳይቶናል። እና ምን ልል ፈልጌ ነው ምንድን ነው የጎደለባችሁ ብዬ ስጠይቅ ማስተዋል፣ ገንዘብ፣ ብቻ የተለያዩ ነገሮች ተደረደሩ። እኔ ግን እናንተ የጎደለባችሁ አልጎደለኝም አልኳቸው። ስላቸው ማለት ጀመሩ። ማለት አይኔን ስላጣሁ ያዘንኩ መሰላቸው መሰለኝና፣ አይ አትዘኑ፣ አይን አጥቼ አይደለም ምናምን አልኳቸው። በሰዓቱ እኔ ያጣሁት በዚህ ሰዓት እግዚአብሔርን የማማረርበት ምክንያት ነው። የህይወት አቅጣጫ ነው መጨረሻ ላይ የደረስኩበት ከፈተና በኋላ። አሁን ላይ አሁንም ፈተና አለ፣ ግን እግዚአብሔር ስለፈቀደልኝ ከና ኃጢአቴ ስለተቀበለኝ የደረስኩበት ድምዳሜ ቢኖር ምንድን ነው፣ በዚህ ሰዓት እኔ ፈልጌ የማላገኘው ነገር ቢኖር እግዚአብሔርን የማማረርበት ምክንያት ነው። ስለዚህ በአይነ ስውርነቴ እነዛ ፈተናዎች ቢገጥሙኝም እንኳን አሁን እንደዚህ አይነት አስተሳሰብ ላይ እንዲኖረኝ አድርጓል። እግዚአብሔር ቸር ነው። የምደግመው ውዳሴ ማርያም እለት እለት በእኔ ላይ መንፈሳዊ ጥንካሬ እያደረገ ስለሆነ ጽድቅ ስለምሰራ ሳይሆን እግዚአብሔር ኃጢአተኛን ስለማይጠላ ኃጢአትን እንጂ ኃጢአተኛን ስለማይጠላ ወደ ራሱ እየሳበኝ በራኩት ልክ እሱ እየቀረበ የኔን በደል ሳይመለከት እየሳበኝ ነው። እና ስለዚህ በየትኛውም ህይወት ውስጥ ስትኖሩ በተለይ ስትወድቁ ረግጧችሁ የሚያልፍና ወደ ምድር ወድቃችሁ እንድትቀሩ ብዙ ነገር ሊፈጠር ይችላል። ወድቀህ እንድትቀር ያንን ነገር ማለፍ ግን ከሆነ ነገር ጋር መገናኘት የለበትም ባይነኝ እኔ በዚህ ሰዓት። እና ለዚህም ነው በስራዎችም አንጸባርቃለሁኝ ብዙን ጊዜ የመንፈሳዊ ስራዎችም አለማዊ ስራም እሳተፋለሁኝ እና አንጸባርቃለሁኝ። አመለካከቴ ለሌሎች ወጣቶች እንዲተርፍ ነው የማደርገው። እና በዛ ዲያቆን ኃይለ ልዑል እዚሽ ጋር አንዲት መጽሐፍ እየተመለከትኩኝ ነው እና ላይጠይቁኝ ጻፍኩት ትላለች። ርዕሷ ምንድን ነው? የግጥም መድብል ነው? አዎ። መች ተሰራ? አመሰግናለሁኝ በድጋሚ መጽሐፏንም ስላነሳሃት፣ እኔ አላስታወስኩም ነበር። ዋናው ነገር የመጽሐፉ ጉዳይ የህይወት አንድ ገጽታ ነው። የህይወት አንድ ገጽታ ነው ያልኩ ምንድነው፣ እጽፋለሁኝ። 6 ዓመት የስፖንሰር ፍለጋ ያላንኳኳሁት መስሪያ ቤት የለም፣ የግልም የመንግስትም ሃይማኖታዊ ተቋማት ጭምር፣ ግን አልተሳካልኝም። በ6 ዓመቱ ውስጥ ግን ማተቤን እንድበጥስ የሚያደርግ ይህን መጽሐፍ የሚያሳትም መንገድ ተዘርግቶ ነበር። ለምሳሌ በዝሙት አይነት መንገድ ወደሚፈልጉት አላማ መውሰድ፣ ከዛ መጽሐፉን ማሳተም ምርጫ። ወደ ዘፋኝነት አለም መውሰድ፣ ከዛ መጽሐፉን የማሳተም ምርጫ። እምነት የማስቀየር፣ ከዛ መጽሐፉን የማሳተም ምርጫ። እነዚህ የመሳሰሉት ቀርበውልኝ እንዴት ተወጣኸው? ለመወጣት እንዳልኩህ ነው። የመጀመሪያው ነገር አንድ አመለካከት አለኝ እኔ ምድር ላይ ሃይማኖት በተረዳኸው ልክ ነው። እኔ አሁን በሃይማኖቴ እርግጠኛ ነኝ፣ አልጠራጠርም። ስለማልጠራጠር 100% አምኜበት በጉዞ እየተጓዝኩ ነው። እና በሃይማኖትህ እርግጠኛ ከሆንኩና የህይወት አቅጣጫ ጣዕም ያለው ከሆነ የምታስቀድመው ነገር ስብዕና ነው፣ የምታስቀድመው ነገር እግዚአብሔር ነው። ለምሳሌ ይህን መጽሐፌን ሳይሆን እኔ የሚመለከት የነበረው ማንን ነው? ይህን መጽሐፍ እንድጽፍ የሚያደርግና ይህን መጽሐፍ ወደ ጽሑፍ ለመቀየር የሚያስችል አእምሮ የሰጠኝን እግዚአብሔርን ነው የማስበው። የገባ አይደለም? ስለዚህ እግዚአብሔር በሰጠኝ ነገር ገንዘብ ፍለጋ በመሄድ እግዚአብሔርን ማጣት አልፈልግም። እግዚአብሔር በሰጠኝ ነገር እግዚአብሔርን ማግኘት ነው ያለብኝ። ስለዚህ ያንን መንገድ ስለተከተልኩኝ አንደኛ በዛ መንገድ ተወጣሁት። ሁለተኛ እንዳልኩ ለሁሉም ጊዜ አለው። ጊዜ ስላለው በጊዜው እግዚአብሔር የሆነ ነገር እንደሚያደርግ አምን ነበር። በፈቀደ ሰዓት እሱ ከፈቀደ ይሄ መጽሐፍ የሚታተመው እሱ ከፈቀደ ብቻ ነው። ከቀረ በቃ እግዚአብሔር ፈቃዱ አይደለም። እኔ መጽሐፍ በማሳተም ዓለም ውስጥ እንድኖር እግዚአብሔር ፈቃዱ አይደለም። ፈቃዱ ከሆነ ግን ይታተማል። በዚህ አምናለሁ። በሶስተኛ ደረጃ ደግሞ
የትኛውም ሰው ጥሩ ነገር ሊያገኝ ስል ፈተናን ማለፍ አለበት ባይነኝ። የችግርን ተራራ ያልወጣ የደስታን ሜዳ ያገኝ የሚባለውን አመለካከት አምንበታለሁ እና በዛ መንገድ ተጉዤ ማለፍ ችያለሁኝ። የሌላ ሃይማኖት ተቋማት ሰዎች ናቸው ሃይማኖትን ቀይር ያሉ? በግልጽ ማወቅ እንችላለን። ለምን እንዳንተ አይነት በእንደዚህ አይነት ህይወት ውስጥ ያሉ አሉና እንደው እንዳይሄዱ አንተ ትልቅ ትምህርት ቤት ነህ፣ ካንተ የሚማሩት ነገር ስላለ ነው በደንብ ግልጽ አድርጌም ጠይቀህ። አዎ ልክ ነው። አሁን ግልጽ ማድረግ እንፈልገው በዚህ አጋጣሚ እውነቱን ምነግር ይሄ መጽሐፍ ሲታተም ለምሳሌ ማለት ነው እንዳልኩ መንፈሳዊ ላይ በጣም ተሳታፊ ነኝ፣ ዓለማዊ ላይም በጣም ተሳታፊ ነኝ። ማህበራዊ ግንኙነት ባመንኩበት መንገድ እጓዛለሁኝ። ደሴ የኢትዮጵያ ቤተሰብ መምሪያ ማህበር ሰሜን ምስራቅ አካባቢ ጽህፈት ቤት አለና እዛ ወጣት ማዕከል ውስጥ አባል ነኝ። በአባልነት ለሶስት ዓመት ያክል በወጣት ስራ አስፈጻሚነት ደግሞ ለአራት ዓመት ያክል አገልግያለሁ እና የስነ ተዋልዶ ስልጠና በበጎ ፈቃደኝነት መስጠት የሚባል ነገር አለ። እኔ ይሄ ነገር በጣም ተመችቶ ነበር። ለምን እንደሆነ ታውቃለህ? መጽሐፍ ቅዱስን የቤተ ክርስቲያኑን ስርዓት አውቀው ስለነበረ ያለ ጊዜያቸው ወደ አላስፈላጊ ነገር የሚገቡ ወጣቶችን ወይም ደግሞ ብዙ ወንድሞች እህቶችን አፍርቼበታለሁ፣ አድኜበታለሁ። ሁለቱን እያጣመርኩና እዚህ መስሪያ ቤት ውስጥ የሚሰሩ ነን ገቨርንመንታል ኦርጋናይዜሽን ነው እንዳልኩ፣ መንግስታዊ ያልሆነ ድርጅት ነው። በወጣቶች ዙሪያ የሚሰራ ነው። ከሱስ ነፃ የማድረግ የተሻለ አስተሳሰብ ያለው ወጣት እንትን ማለት ነው እና መፍጠር ነው አላማው። የዛ ተፈጣሪ ማለት መፍጠር የሚለውን ነገር እናስቀምጠው እና የዛ ሲስተም ተጠቃሚ ነበርኩ። ጠቃሚ ሁኜ ደግሞ አይቼዋለሁ በማሰልጠንም እና እዛ የሚሰሩ ሰዎች ናቸው። እዛ የሚሰሩ ሰዎች ውስጥ የተለያየ እምነት ያላቸው ናቸው። በስራዬ በበጎነት ያዩት ስለነበር ይህን መጽሐፍ ያሳተሙት ስፖንሰሩ ነው እነሱ ናቸው። እና ምን ልል ፈልጌ ነው፣ የሌላ እምነት ሲባል እንደ ጥቅል ከእምነት ከሃይማኖት አንጻር እንዳይታይ ላድርግና የጠየቁኝ ግን እንደዛ ናቸው። እርግጠኛ ሁኝ የምነግርህ ግን እነዛ ሰዎች የራሳቸውም እምነት አልገባቸውም። እምነት የገባው ሰው እኔ እስከማውቀው ድረስ በትክክል እምነቱ የገባው ሰው በምግባሩ ሰውን ይወስዳል እንጂ በገንዘቡ ወይም በሆነ ነገር አይወስድም ባይ ነኝ። ለምሳሌ ብዙን ጊዜ ዓለም ላይ በተለይ ኢትዮጵያ ላይ አሁን ወደ ስህተት እየመሩ ካሉ ነገሮች አንዱ ምንድን ነው? በሃይማኖት ውስጥ ምግባር አልቀድም እያለ ነው። ሰው ተሰብኮ ሊመጣ የሚገባው እኔን ተከትሎ የሚመጣ አካል የሚመጣ ኃይለ ልዑልን ስለሚያደንቅ አይደለም መምጣት ያለበት። ኃይለ ልዑል ሀሳቡን እንዲገልጽ ያደረገና ጠንካራ አቋም እንዲኖረው ያደረገ እግዚአብሔርን አስቦ ከኃይለ ልዑል ጋር እግዚአብሔርን ለማግኘት ያሰበ ነው መምጣት ያለበት። አጫፋሪ መሆን የለበትም። እና ምግባር ሊገዛ ሲገባ ሰዎች የሰው ዝና ወይም የሆነ ነገር ገዝቷቸው ወደ እምነት ይገባሉ። እና የዛኛው እምነት ያልገባቸውም ሆነው ሊሆኑ ይችላሉ። እንደ ጥቅል ግን ጥያቄውን ያቀረቡልኝ የተቃራኒ እምነቶች ናቸው። እስቲ እንደው ከመጽሐፏ ላይ ደስ የሚልህን እንደው አንዲት ነገር እስቲ በለን። እንዳልኩ መጽሐፉ ሁለቱን የሚያጠቃለለ ነው እና የቤተ ክርስቲያን ልጅ ነኝ። በቤተ ክርስቲያን በማደጌ ደግሞ ቅኔያዊ ነገር ይበዛሉ እና ከቅኔያዊ ግጥሞች አጫጭር ናቸው ሁለት ልበልልና ከመጽሐፉ ውስጥ ወቅቱን የዋጁ ናቸው። አንደኛዋ ዘራፊ ትላለች፣ መች ተነግሮ ያውቃል ቅኔ በአደባባይ፣ ይፋ ወጣው እንጂ ተወልዶ ቃላባይ። ሁሉም በዚህ ዘመን ተምሮ ዘረፋ፣ የሀገርን ምስጢር የሚፈታው ሰፋ። ሰው ለባለ ቅኔ ታላቅ ነበር ክብሩ፣ ዛሬ በዘራፊ ተሞላ እንጂ ደብሩ። በቅሎነን ወይስ ሰው? ሁለተኛው ነው። ሁለተኛዋ ግጥም በቅሎነን ወይስ ሰው? ሁሉ እንዳደረገን መሆን የጀመር ነው ለምን ነው ለማን ነው ብለን ያልጠየቅ ነው? ምን ነክቶን ነው ዛሬ ፈሪ የወለድ ነው? ፀሐይ እንደመታው ጎመን የጠነዛ፣ የሚጠቅም ሽጠን ጎጂ የምንገዛ። ምን ነው እንደ በቅሎ ጋላቢያችን በዛ። እጅግ ደስ ይላል፣ እጅግ ደስ ይላል፣ እጅግ ደስ ይላል። ወደ መሳሪያዎቹ ደግሞ ልውሰድህ። እንግዲህ ክራርም ትጫወታለህ፣ ዋሽንትም ትጫወታለህ፣ እንዲሁ ሌሎችም የቤተ ክርስቲያን መሳሪያ የሆኑትን ትጫወታለህ። እንዴት ወደዛ ገባህ? እንዴት ቻልካቸው? ቀላልስ ናቸው ወይ? ቀላልነቱ እንዳልኩ ከሁኔታው አንጻር ነው። እግዚአብሔር ብቻ በነገራችን ላይ አንዳንዴ እግዚአብሔር የፈቀደላቸው ሰዎችና እግዚአብሔር ብቻ ይመስሉኛል የአካል ጉዳተኛን ጉዳይ የሚረዱት። ሁሉም ሰው አይረዳውም ባይ ነኝ። በስልጠና ለመካተት ሞክሬ ነበረ። በአብዛኛው ግን ምልክታዊ በመሆኑ እኔን ለእኔ ቅርብ በሆነ መንገድ ለማሰልጠን እንትኑን አላገኘሁም። በዛ መልክ ዝግጁ የሆነ ሰው ማግኘት አልቻልኩም። በራሴ ነው የለመድኩት። መሳሪያ እንድለምድ ያደረገኝ ምክንያት ከቤተ ክርስቲያን ካለኝ አንጻር ነው። ለቤተ ክርስቲያን በጣም ከዋለችልኝ አንጻር ትንሹን ለማድረግ ማለት ነው። እሱም ምንድን ነው
በነበርኩበት አካባቢ ወደ ወረዳዎች ምናምን አገልግሎት ይሄድ ነበር። እሺ። በአገልግሎት ሲሄድ ደግሞ ክራር ይፈልጋሉ፣ ሌላ ዘማሪ ይፈልጋሉ። እነዚህ አይነት ነገሮች አሉና እኔ ክራር እንድሰለጥን ያደረገኝ አንዱ መነሻዬ ምንድነው? በዝማሬ አገልግሎት የሆነ ደብር ሲሄድ የሆነ ቤተክርስቲያን ውስጥ ስትጠራ የመጀመሪያው ነገር የቤተክርስቲያንን ወጪ መቀነስ ነው። የትራንስፖርት ምናምን ይያሉ የሚከፈል ነገር አለ አይደለ? እኔ በዛ ሲስተም ውስጥ ላለመግባት በኋላ አላማዬን እነግርሃለሁ። ነፃ አገልግሎት መስጠት ነው ቀደይና እና ያን የክራር የሰለጠንኩበት ምክንያት ምንድነው? አንደኛ በራሴ መዘመር አለብኝ። እኔን የጠራኝ አካል እንደገና ክራር ተጫዋች ፈላጊ ሌላ ወጪ ማውጣት የለባትም ያቺ ቤተክርስቲያን። እኔ እንዳገለግል ከተጠራው የክራሩን መሸፈን አለብኝ። ስለዚህ የክራሩ ለጧፍ ይሆናል ማለት ነው። በሌላ መልኩ ደግሞ ሁለት ዘማሪ ቢጠሩም ሶስተኛ ክራር ከመሆን ለሁለቱም ዘማሪ ክራሩን እየመቻል አለብኝ። አንደኛ የራሴን ነፃ አገልግሎት መስጠት አለብኝ፣ ሁለተኛ የክራሩን ነፃ አገልግሎት መስጠት አለብኝ። ስለዚህ አንድ ሁለት ዘማሪና አንድ ክራሪስት የምትጠራ ቤተክርስቲያንና ለነዛ የሆነ ነገር ሸፍናለሁ የምትል ቤተክርስቲያን የምን ወጭ ብቻ ነው እንዲኖርባት የምፈልገው? የአንድ ዘማሪ ከኔ ወጭ ሆኖ የአንድ ዘማሪ ወጭ ብቻ። እንደዛ አይነት ስርዓቶችን አስቤ ለዛ ነው ወደዚህ የገባው ወደ መሳሪያ የገባውት። ሁለተኛው ምክንያቴ ደግሞ ምንድነው? ወደ ዜማው መመጣለው በኋላ እንጂ እንዳልኩ ግጥምና ዜማ ሰራለሁኝ። ግጥምና ዜማ ስለምሰራ መሳሪያዎችን ሁሉን መቻል ፈልጋለሁ። አሁን ኮምፒውተር በፒሲ እንትን ሚክሲንግ ለመቻል ጥረት እያደረኩ ነው በራሴ ለማቀናበር እና ምንድነው አላማዬ ቅንብሮች ቤተክርስቲያናዊ ይዘት እንዲኖራቸው የራሴ ስቱዲዮ እንዲኖረኝ ፈልጋለሁ። የመዝሙር ስቱዲዮ እንዲኖረኝ ፈልጋለሁ። ሁለተኛ የዘማሪያን ጉዳይ በቤተክርስቲያን ዜማ የታሸ እንዲሆን ያንን አይነት ስርዓት መዘርጋት ፈልጋለሁ። በምችለው ነገር ሁሉ ማገዝ፣ በመሳሪያው፣ በዜማው፣ በግጥሙ እና እነዚህን ነገሮች ታሳቢ አድርጌ ወደ መሳሪያው ገብቻለሁ ማለት ነው። እስካሁን ባለው ዜማ ተሰራለ ኃይልዬና እንደው አቋረጥኩ። ግድምና ዜማ ስትሰራ እንደው ምንድነው መሰረት መደረግ ያለበት ትላለህ? በተለይ አሁን የሚወጡትን ዝማሪዎች ታያቸዋለህ። ቴክኖሎጂው ስላገዘን በተለይ ዩቲዩብ የሚባል ነገር ከመጣ በኋላ እንደው ግጥሞቹ ምስጢራቸውን የጠበቁ አይደሉም። የቤተክርስቲያንን ቀኖና ዶግማውን ያከበሩ የጠበቁ አይደሉም። ዜማዎቹም የቅዱስ ያሬድን የዜማ ስልቶች የተከተሉ አይደሉም እና እንደው አጠር አድርገህ ካንተ እንዲማሩ ዜማዎችን ስትሰራ እንዴት ነው የምትሰራው? ግጥሞችንስ እንዴት ነው የምትሰራው? እንዳልኩ ግጥሞች ግጥም ጽፍ አለሁኝ። በአለማዊም ስለምጽፍ ግጥም መጽሐፉ ለእኔ ቀላል ነው። የቤተክርስቲያኑንም መጽሐፍ አነባለሁ። በጣም የአዋልድ መጽሐፍት መጽሐፍ ቅዱስን ራሱን አነባለሁኝ። አጣምሬም ነው የምሰራው። አዋልድ መጽሐፍቱን ከመጽሐፍ ቅዱሱ ጋር ትርጉሙን አያይዤ ነው የምሰራው እና ከግጥም አንጻር በዚህ መንገድ ነው የማየው። ሁለተኛ ዜማ የምሰራው ከቤተ ክርስቲያን ዜማዎች ተነስቼ ነው። ከቤተ ክርስቲያን ዜማዎች ተነስቼ ስለ ለምሳሌ የዝማሬ ላይ ተመስርቼ የሰራው ዜማ አለ። የሐምሌ ገብርኤል እናቱንና ህፃኑ ቂርቆስን ከእሳት ያወጣበትን የእሷ ዜማ የምትባል ዝማሬ ናት እና በጸሎቱ ለቅዱስ ቂርቆስ የምትል ዜማ አለች እና በዚህ ላይ ተመስርቼ የሰራሁት አቤቱ ህዝብህን አድን እርስትህንም ባርክ ጠላት ይሸነፍ ሁሌም ይንበርከክ ልባችን መልስ አንተን እናምልክ ይላልና ዜማ የምሰራው የንስሐ ዝማሬ ከሆነ ከዝማሬ እና ከመዋሲት ተነስቼ ነው የምሰራው። እነዚህ የያሬድ ቅዱስ ያሬድ ከደረሳቸው አምስት ዜማ የቤተ ክርስቲያን ዜማዎች አንዱ ነው ዝማሬ መዋሲት። እነዚህን ለንስሐ ዝማሬ ይጠቀምበታለሁ። አንደኛ በተለይ መዋሲቱ እና ግዕዝ ዝማሬው በጾም ወቅት የሚባል ነው። ሁለተኛ አሳዛኝ ዜማ ነው እና የንስሐ ዝማሬ በባህሪው መመለስን የሚያስተምር ስለሆነ በዛ መንገድ እሰራለሁኝ። ሌሎቹን ደግሞ ከቅዳሴውም ከአቋቋሙም ከያሬዳዊ ዜማ ከሌሎቹ ከምዕራፉ ከጾመ ድጓው ከድጓው
ከሰዓታቱ ላይ በመመስረት ነው የምሰራው ዜማና በዛ መንገድ መስራት አለባቸው ባይነኝ። ግጥምና ዜማ እንደው ቢያንስ ቢያንስ እንኳን የቤተ ክርስቲያን ልጆች የሆኑትን ሰዎች ፈልገን አማክረን ብንሰራ ደስ ይለኛል። ብዙ የሚሰሩ ዩቲዩብ ላይ የሚለቀቁ ዜማዎች ሲታዩ አሁን ግጥማቸው አንዳንዴ ግጥማቸው ጥሩ ይሆንና ዜማቸው የለም፣ በቃ እንኳን ለመዝሙር ይቅርና ለዘፈን ራሱ አይመጥንም የምትላቸው አይነት ነገሮች ሁነው ታገኛቸዋለ። አንዳንዶቹ ግጥሞቹ ደግሞ የይድረስ ይድረስ የሚጣረስ ሐዲስን ከብሉይ ሲያገናኝ ምናልባት ገና የክርስቶስ መምጣቱን እኛ የምናውቀው ለፍርድ እንደሚመጣ ነው፣ ክርስቶስ እንደሚወለድ የሚያስመስሉ አይነት ግጥሞች ሁሉ ሊያጋጥም ይችላል። እና በዚህ አይነት መንገድ አብዛኛዎቻችን በተለይ የቤተ ክርስቲያን ልጆች፣ በዝማሬ አገልግሎት የተሰማራን ዝማሬ የምንሰራ ልጆች፣ የግጥምና ዜማ ደራሲ የሆኑ የቤተ ክርስቲያን ልጆችን እውነተኛነታቸውን መነሻቸውን ማጥራት ማወቅ ብንችል ባይ ነኝ። ከዛም ባለፈ እንደው ለሁለት ጌቶች ልትገዙ አትችሉም ነው እና በሁለት ዓለም ባንኖር እኔ በጣም አዝናለሁኝ። ቲክቶክ ላይ ዘማሪ ሆነው ዘፋኝ ሆነው አገኛቸዋለሁ። ሁለቱም የሆነ ሰዓት ላይ ሲዘፍን የነበረ ሰው የሆነ ሰዓት ላይ ዘማሪ ሆኖ አገኘዋለሁ። እና ወደ አንዱ መጠቅለል ይሻላል እንጂ ገና ሰብስክራይብ፣ ላይክ፣ ሸር ለመሰብሰብ ተብሎ በእግዚአብሔርም ላይ በራስም ላይ መቀለድ ተገቢ አይደለም ባይ ነኝ። ይህንን ነው ልል የምችለው። ስለዚህ ነው እግዚአብሔር ይስጥልን። እንግዲህ ውድ ተመልካቾቻችን ጥሩ ቆይታ እንዳገኛችሁ ተስፋ እናደርጋለን። ረጅም ሰዓት ረጅም ጊዜ ወስደን ከወንድማችን ዲያቆን ዘማሪ ኃይለ ልዑል ጋር ሰፊ ውይይት ብናደርግ ምንኛ በወደድን ነበር፣ ግን ጊዜ ስለሚወስድብን እንደው ከመዝጋቴ በፊት ግን ምናልባት ውድ ተመልካቾች እንዲያግዙ እንዲያበረቱ ምናልባት ደግሞ እንደው ቀረ የምትለው ሀሳብ ካለ እድል ስጥ ኃይሌ። እሺ አመሰግናለሁኝ። የምለው ምንድን ነው እኔ እንዳልኩ ነው ነፃ አገልግሎት ደስ ይለኛል፣ ከምንም ነፃ የሆነ ምክንያቱም የተደረገልኝ ከአቅሜ በላይ ነው። ሌላ ክፍያ አልፈልግም። ከእግዚአብሔር ቤት ሌላ ክፍያ መጠየቅ እኔ የተደረገልኝን ነገር ሁሉ ይንድብኛል ባይ ነኝ። እና በጣም የተደረገልኝ ነገር ብዙ ስለሆነ ይህንን ፍላጎቴን ማሟላት እንዲችል በሌላው መንገድ ለምሳሌ አሁን 12 ትራክ ያለው መዝሙር አልበም ግጥምና ዜማ ራሴ ሰርቼ አባቶችን አሳይቼ አልቆ ኦዲዮ ቪዲዮ የተወሰኑትን ለመስራት እየጠበቅኩ ነው። እና ለዚህ ሁለት ነገሮችን አንደኛ ምናልባት ቪዲዮ ለመስራት የተወሰነ የሚያግዘኝ አንድ ሶስት መዝሙሮች እንኳን በቪዲዮ እንዲሆኑ የሚያግዝ ቢገኝ ደስ ይለኛል። ደግሞም እርግጠኛ ነኝ ስላላገኙኝ ነው እንጂ የመስመር ጉዳይ ነው እንጂ የቤተ ክርስቲያን ልጆች በዚህ አይታሙም። ሁለተኛው ማስመረቅ አሁን ይህን አዲስ አበባ ነው ያለሁት። ለዚህ ስል ደሴ እንዲሄድ እገደዳለሁ ማለት ነው። ይሄ ካልሆነ ግን ሰዎች ካሉ ማለት በተለይ አባቶች፣ የቤተ ክርስቲያን አገልጋዮች፣ ሰዎች በማመቻቸት በኩልና የሚመረቅበትን ቦታ ከማመቻቸት ጀምሮ ለመመረቃት የሚያስፈልገውን ነገር በምርቃቱ ሰዓት ሊገኙ የሚችሉ ሰዎችን በማመቻቸት ጭምር በዚህ መንገድ ሊያግዙኝ የሚችሉ የቤተ ክርስቲያን ልጆች፣ አባቶች፣ ወንድሞችና እህቶች በዛ መንገድ ቢያግዙኝ ትንሿ ደግሞ ትንሿ ለእኔ ትንሽ ድጋፍ ናት ማለት ከእነሱ አንጻር ሳየው ከኔ አንጻር ሳየው ደግሞ ትልቅ ስጦታ ነው ብዬ የማስበው ምንድን ነው ቢረል ዩቲዩብ የሚላለ ነፃ አገልግሎት ያልኩትም ለዛ ነው። ዩቲዩብ እንኳን ለማግኘት የሰራሁትን መዝሙር እንኳን ለማግኘት ሰዎችን ለመልቀቅ ሰዎችን ማግኘት ስላልቻልኩኝ ባገኝም እንኳን ትኩረት እየሰጡኝ ስላልነበረ ከእነሱ ጋር እነሱ ለምን ይህን አላደረጉልኝም ብዬ እግዚአብሔርን ወደ ማማረር መስመር ከሚሄድ ለምን የራሴን መስመር አልዘረጋም ብዬ የራሴ ዩቲዩብ ቻናል አለኝ እና ቢረል ዩቲዩብ ይላል። ትንሿ ለእነሱ ጊዜ የማትፈጅ ለእኔ ደግሞ ትልቁ ስጦታ ምንድን ነው እዚህ ላይ እየገቡ ላይክና ሸር ሰብስክራይብ ቢያደርጉልኝ ወደምፈልገው የነፃ አገልግሎት መሸጋገር እችላለሁ። ወይም ሌላ የምለው ነገር የለኝም። ሁሌም እግዚአብሔር ለሀገራችን ሰላም ይስጥልንና ለአገልግሎት በየትኛውም ሰዓት ለሚጠራኝ ሰው ሁሉ ዝግጁ ነኝ። በቤተ ክርስቲያን ጉዳይ በየትኛውም ሰዓት ልጠራ ለመቻል ሙሉ ፈቃደኛ ነኝ። ምክንያቱም የተደረገልኝ ካልተደረገልኝ በእጅጉ ይበልጣልና የእግዚአብሔርን ውለታ መመለስ ስለማይቻል በትንሹ ግን ለሕይወቴ ቅመም እንዲሆነኝ ይህን ነገር ማድረግ ስላለብኝ ነው። እግዚአብሔር ይስጥልኝ። በጣም ወዳችኋለሁ። እግዚአብሔር አጽራራ ቤተ ክርስቲያንን ያስታግስልን፣ በሃይማኖታችን ያጽናን ነው የምለው። እግዚአብሔር ይስጥልን። ውድ ተመልካቾቻችን እንግዲህ እንደነዚህ አይነት አገልጋዮች እንደነዚህ አይነት የቤተ ክርስቲያን ልጆች
በተለያየ ነጣቂ ተክላ እንዳይወሰዱብን ቅድም ሰምታችኋል ከመትዘምር ይልቅ ወደ ዘፈኑ ዓለምና እንዲሁም ደግሞ ሃይማኖትን ምትቀይር ከሆነ ማተብን ምትበጥስ ከሆነ የፈለከውን ነገርና ድርግልላለን ይያሉ ማባባያ እየሸነገሉ ያሉበት ጊዜ ነው። እንደነዚህ አይነት ወንድሞች ጠንካሮች ስለሆኑ ይሄንን ፈተና አልፈዋል። ግን ደግሞ በተለይ ችግር ከባድ ነውና በችግር ውስጥ ያሉ ወንድሞችና አህቶቻችን ማተባቸውን እንዳይበጥሱ እንደው ብዙ አይደለም ማድረግ የምንችለውን ነገር እንድናረግ እግዚአብሔር ስም እንግዲህ እኛም ጥሪያችንን ነው የምልክታችንን እናስተላልፋለን ማለት ነው። ጥሩ ጸጋ ያለው ወንድማችን ነው። በዝማሬ ያገለግለናል፣ በቃለ ወንጌል ያገለግላል፣ በቅዳሴ ያገለግላል፣ እንዲሁም ደግሞ መሳሪያ ተጫዋችም ነውና ማድረግ ማገዝ የምትችሉ ሰዎች እንድታግዙት በእግዚአብሔር ስም እኛ ምን ጠይቃለን። እንግዲህ መርሃ ግብራችን ከረጅሙ ባጭሩ ይሄንን ይመስላል። ብዙ ቁም ነገሮችን ብዙ ትምህርቶችን እንዳገኛችሁበት ተስፋ እናደርጋለን። በድጋሚ ወንድማችን ዲያቆን ዘማሪ ኃይለ ልዑል ጥሪያችን አክብረ እዚህ ስቱዲዮ ድረስ ስለተገኘ በድጋሚ በእግዚአብሔር ስም ላመሰግነው እወዳለሁ። አንድ ዝማሬ እንዘምርና መርሃ ግብራችን ይጨርሳል ማለት ነው። እኔ ከወዲሁ እሰናበታለሁ። ይህንን መርሃ ግብር በማዘጋጀት ዲያቆን አቤኔዘር ምህረቱ፣ ይህ ደግሞ መርሃ ግብር ውብ ሆኖ አምሮ ወደ እናንተ እንዲደርስ አቤል ኃይሉ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ይህንን መርሃ ግብር አዘጋጅተን ወደ እናንተ አድርሰናል ማለት ነው። በሌላ ጊዜ በሌላ እንግዳ እንድንገናኝ እግዚአብሔር አምላካችን ይፍቀድልን። ሀገራችን ኢትዮጵያን ዳሯን እሳት ማህሏን ገነት አድርጎ ይጠብቅልን። ይቆየን። ሰላም። ስላሴ ብዬ ብጠራው ስለማምን ነው፣ ስላሴ ብዬ ብናገር ስለገባኝ ነው። ሳላፍር በይፋ እመሰክራለሁ፣ በአካል ሶስት ብልም በባህሪ አንድ ነው። ሳላፍር በይፋ እኔ እናገራለሁ፣ በአካል ሶስት ብልም ባገዛዝ አንድ ነው። ስላሴ ብዬ ብናገር ስለማምን ነው፣ ስላሴ ብዬ ብጠራው ስለገባኝ ነው። ሳላፍር በይፋ እኔ እናገራለሁ፣ በስም ሶስት ብልም በባህሪ አንድ ነው። ሳላፍር በይፋ እመሰክራለሁ፣ በአካል ሶስት ብልም በስልጣን አንድ ነው። በአንድነት ሶስትነት ለአብርሃም የታየ ቃል ኪዳኑ ሲደርስ ፍጹም ያልዘገየ በእደ ዮሐንስ ሲጠመቅ በማይ አባቱ መስክሯል ሆኖ በሰማይ በእደ ዮሐንስ ሲጠመቅ በማይ አባቱ መስክሯል ሆኖ በሰማይ ስላሴ ብዬ ብጠራው ስለማምን ነው ስላሴ ብዬ ብናገር ስለገባኝ ነው። ሳላፍር በይፋ እመሰክራለሁ በግብር ሶስት ብልም ባገዛዝ አንድ ነው። ሳላፍር በይፋ እኔ እናገራለሁ በአካል ሶስት ብልም በስልጣን አንድ ነው። በአብና በወልድ በመንፈስ ቅዱስ አጥምቋቸው ብሎ ሲነግር ኢየሱስ የአንድነት ሶስትነት ሲገለጥ ምስጢሩ ወልድ አምላክ መሆኑን ወንዞች መሰከሩ የአንድነት ሶስትነት ሲገለጥ ምስጢሩ ወልድ አምላክ መሆኑን ወንዞች መሰከሩ። ስላሴ ብዬ ብጠራው ስለማምን ነው ስላሴ ብዬ ብናገር ስለገባኝ ነው። ሳላፍር በይፋ እመሰክራለሁ በስም ሶስት ብልም በባህሪ አንድ ነው። ሳላፍር በይፋ እኔ እናገራለሁ በአካል ሶስት ብልም በስልጣን አንድ ነው። ቅዱስ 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 የሆንክ አምላካችን በክብር ተሞላች መኖሪያ ምድራች
ለዚህ ድንቅ ስራ ምስጋና ይበዛል። ዛሬም በልጆች ስም ይሰበካል። ለዚህ ድንቅ ስራ ምስጋና ይበዛል። ዛሬም በልጆች ስም ይሰበካል። ስላሴ ብዬ ብጠራው ስለማምን ነው። ስላሴ ብዬ ብናገር ስለገባኝ ነው።